ፍቅር እስከ መቃብር ደራሲ ሐዲስ ዓለማየሁ ተራኪ ወጋየሁ ንጋቱ ፍቅር እስከ መቃብር በዛብህ በበኩሉ ምሳውን እግራጌታ ቀለም ወርቅ ቤት በልቶ ከጓደኛው 5 ብሩን ተቀብሎ ወደ ተማሪ ቤቱ ሄደና ወላጆቹ ሲሞቱ በባላደራ እጅ የተውትን ከብትና ንብረት ለማደራጀት ወደ ማንኩሳ በተከታዩ ቀን የሚሄድ መሆኑን ለመምህሩ ላለቃ ክንፉና ለጓደኞቹም ለወላጆቹም ነግሮ ከቃው ለሰው የሚሰጠውን ሲሰጥ የሚወስደውን እየመረጠ ባንድ ከረጢት ሲከት አመሸ። አይደለም ሄድክ እንጂ የሞትክ ይመስል ቃንኛ የምንወርስበት ምክንያት ምንድን ነው? ስትመለስ አይጠቅምም አለ ይትባረክ የሚባለው በዛብህ ቃውን ካከፋፈላቸው ወዳጆቹ አንዱ። ሰው ሲሄድ መሄዱ እርግጥ ነው፣ መመለሱ ግን ምኞት ነው አለ በዛብህ ፍርጥም ብሎ። አገር ሄደ ለመቅረት ታስባለህ? እንዴት እኔስ ቶሎ ለመመለስ ነው የማስብ። ነገር ግን ፈጣሚው እግዚአብሔር ነው። በዛሬና መለሳለሁ ብዬ በማስብበት ቀን መሐከለ የሚሆነውን ከሱ በቀር ማን ሊያውቅ ይችላል? እሱ ነጥክን ነው። እንኳን በዛሬና ለተመለስ በመታሰብበት ጊዜ በዛሬና በነገ መሐከለስ እግዚአብሔር የሚያደርገውን ማን ያውቃል? አለይት ባረክ። እውነትስ በዛሬና በነገ መሐከል እግዚአብሔር የሚያደርገውን ማን ያውቃል? ይህ ይትባረክ አፉ እንዳመጣው የተናገረው በዛብህን አስደነገጠው። ማታ ከራት በፊት እጉዱ ካሳ ቤት ሄዶ እዝራ መመለስ አለመመለሱን ለማወቅ ፈለገና የይሉንታ ስሜት ተሰማው። በምክንያት ውራት ፍለጋ መጣ ይሉኝ ይሆን? ይበሉኛል፣ የሚቸገረኝ ብላ ካለኝም እበላለሁ። ነገር ግን ራት ፍለጋ ለመሄዴን እግዜርና እኔ እናውቃለን አለ። ከዚያ እጉዱ ካሳ ቤት ቢሄድ እደጅ ብቻውን ተቀምጦ አገኘው። በዛብህ ያጥሩን በር ሲገባ ማና አንተ እዝራ ነህ አለ እጉዱ ካሳ በዛብህን ከሩቅ ሲያይ እዝራ የመጣ መስሎት። በዛብህ ነኝ። እዝራ ተመለሰ? የለም አልተመለሰም፣ አሁን መምጫው ነው። አንተን ከሩቅ ሳይኮሱ የመጣ መስሎኝ ነው። እስካሁን ካልመጣ ከእንግዲህ ይመጣል ብለው ነው? ሳይገባ አድርም። ይህን ምንም ቢሆን አትጠርጥር። ታዲያ ለምን ብቻውን እዚህ ተቀመጡ? አለ በዛብህ ጉዱ ካሳ አጠገብ ሄዶ መሬት ላይ ሲቀመጥ። እዝራን እጠብቃለሁ። ወዲያውም ጨረቃዋ ደስ ብላኝ እሷን ሽቅ ብዬ ተመለከትኩ። የነገ ጉዞአችንን አሰላስላለሁ። በሙሉ ጨረቃ መጓዝ ጥሩ ነው። ምልኪውን ተከትዬ አይደለም ሙሉ ጨረቃ ጥሩ ነው የምልህ። ልብ አድርግ፣ እኔ በምልኪ አላምንም፣ ከምልኪው ውጭ ነው። እንደ ምልኪውማ ከሆነ አዲስ ጨረቃ ነው ጥሩ ነው የሚባል። ሙሉ ጨረቃ ነው እንዴ? እንደ ምልኪውም ቢሆን ሙሉ ጨረቃ ነው ጥሩ ነው የሚባል። ብቻ እኔ ለሌሊት ጉዞ ሙሉ ጨረቃ ነው ጥሩ ያልኩህ። አዲስ ጨረቃ በጊዜ ትወጣና ሌሊቱ ሲከብድ ጨለማ ውስጥ ጥላ ትጠፋለች። ሙሉ ጨረቃ የሆነች እንደሆን ግን ሌሊቱን ሙሉ እያበራች ስትመራህ አድራ ሲነጋ ለፀሐይ ታስረክብሃለች። አየህ፣ ሙሉ ጨረቃ ልክ እንደ ታማኝና ባለ ቁርጥ ጓደኛ በጣም በምትፈልግበት ጊዜ ሁሉ ትገኛለች፣ በማትፈልግበት ጊዜ አይደለም አለ ጉዱ ካሳ ፈርጥም ብሎ። እውነት ነው፣ ለካስ እኔ የሰማሁት ግልብጦሹን ኖሯል። አዎ ይኸውልህ
ነገችን በመሰለች ጨረቃ ከዚህ ሰው ሲተኛ ውድቅት ላይ ተነስተን በአቋራጭ መንገድ የገሰገስን እንደሆነ አባይ ወንዝ እንደርሳለን። የዘነበ እንደሆነ ጭቃውና ዝናቡ እንደ ልብ ያስኬደን ይሆን? አፋፉን ከተዘቀዘቅን ቆላው ጭቃ የለውም፣ አሸዋ ነው። ዝናምም በጨረቃ የለም። የዛሬውን ሰማይ አታየውም? የተወለወለ መስተዋት መስሎ አለ ጉዱ ካሳ ሰማዩን ሽቅ ብያየ። ውሃው ሳይሞላ ዛሬ እኮ ሐምሌ ወደ መጨረሻው ላይ ነው። ውሃውስ መሙያው ነው። ብቻ በዲማና በብቸና መካከል ወርዶ በጋ ከክረምት እንደ ልብ የሚያሻግር ሰፊ መልካ አለ እያለ ዝራ ብዙ ጊዜ ሲናገር ሰምቻለሁ። እዚያ በደህና እንድረስ እንጂ ግድ የለም አንቸገርም። እንዲህ ያለው ብዙ ሰው የማያዘወትረው አንዱ ጥቅሙ ሽፍታ አይኖርበትም። ለመሆኑ እራት በልተሃል? አለ ጉዱ ካሳ። ገና ነኝ፣ አሁን እጀበላለሁ። ጊዜ ሳልፍ ብሄድና ብላ። እኛ እንቆጳ የጀመረችውን ስንቅ አሰናታ ሳጨርስ አንበላም፣ እንቆያለን። ስንቅ ባይከብድ ይሻላል። ቀለሙም ምሽቱ የምታሰናዳ መሆኗን ነግሮኛል። ቀለሙም ይሄዳል ወይስ ስንቅ አሰናድቶ ለኛ ለመስጠት ነው? አዎ ይሄዳል። እኔ እንኳን እኛን በቃለን ያንተ መሄድ አያስፈልግም ብየው ነበር። ነገር ግን በምትሄድበት አገር ደህና መድረስን ካላየው ልቤ አያርፍም እና መሄድ አለብኝ ብሎ እምቢ አለኝ። በጣም ይወዳል ማለት ነው። ደህና ነው ይሄድ፣ እኛንም ይረዳናል። እሱም እንዳለው ልቡ ያርፋል። እሱማ የሚለው ይኸው ነው። ብቻ ውለታው በዛና እኔን ከበደኝ እንጂ የልብ ወዳጅ ከሆነ የልብ ወዳጅ ውለታ ይከብዳል። መውደድስ ለእኔ የሚያደርገውን ሁሉ ስመለከት እንዲያውም ከራሱ አብልቶ የሚወደኝ ይመስለኛል። እኔም በጣም እወደዋለሁ። ነገር ግን ውለታው በጣም በዛና ለመክፈል የማልችለው መስሎ ስለታየኝ ከበደኝ። ለምን ይከብዳል? የልብ ወዳጅ እኮ ውለታውን እንዲያው ይውላል እንዲያው ይሰጣል እንጂ አያበድርም። አዎ እንዳሉት ወዳጅ ውለታውን እንዲያው ይሰጣል እንጂ አያበድርም። ብቻ ከወዳጆች አንዱ ሁልጊዜ ውለታ ሰጪ፣ ሁለተኛው ሁልጊዜ ውለታ ተቀባይ ሲሆኑ ውለታ ሰጪው አይሰለቸው። ውለታ ተቀባዩስ ይሉኝታ ካለው አይከብደው? አይመስለኝም። ይልቁንም ቅድም እንዳልከው እንኳንስ ከራሱ አብልጦ የራሱን ያክልም የሚወድ ከሆነ አንተም ያኑ ያክል ከወደድከው ሰው ለራሱ የሚያደርገውን ውለታ እንደማይቆጥር እንዲሁም እንደራሱ ለሚወደው ወዳጁ የሚያደርገውን ውለታ አይቆጥርም። እንዲያውም ሰው እንደራሱ የሚወደው ወዳጅ እንኳ የለውም። ከልቡ ለሚወደው ወዳጁ ውለታ ባደረገ መጠን ደስታው እየበዛ ይሄዳል እንጂ አይሰለችም። የእውነተኛ ፍቅር ባለበት ለመሰለቻቸት ቦታ የለውም። የሚሉት ሁሉ እውነት ነው። ነገር ግን እስከ ዛሬ ድረስ እሱ ለእኔ ያደረገው ብዙ ሆኖ እኔ ለእሱ አደረግኩት የምለው ፈልጌ ስላጣሁ ትንሽ ቅር ይለኛል። እርዳታ በሚፈልግበት ሁኔታ መሆኑን እያወቅ እርዳታ እነፍገዋል? ቀለሙ ተቸግሮ የኔን እርዳታ የሚፈልግ ሆኖ እኔ ልነፍገው? እሱስ የለም። እሺ እንግዲያ አንተ እርዳታ ለመርዳት ወይም ውለታ ለመዋል እንዲመች ተቸግሮ እንድታየው ትፈልጋለህ? ኧረ በስመ አብ! ኧረ ደህና ይሁንና የኔ ውለታ ይቅርበት ጌታዬ፣ አለ በዛብህ ትንሽ ፍርጥም ብሎ። ይኸውልህ እንግዲህ አስቀድም አንተ ያልከው የምቀኛ አስተያየት የምቀኛ ስሜት እንጂ የልብ ወዳጅ አስተያየትና የልብ ወዳጅ ስሜት አይደለም። እንዴት? ምኑ? ለምን እኔ እርዳታ በምፈልግበት ወዳጄ እርዳታ በሚሰጥበት ሁኔታ ሆን ብሎ የሚያዝን በወዳጁ መልካም እድል በራሱ ክፉ እድል የሚያዝን ወይም በወዳጁ መልካም እድል የተመቀኘ መስሎ ሊታይ ይችላል። እንደሱ አድርጎ ከተረጎሙት ሊተረጎም ይችላል። ብቻ እኔ በትርጉም ሳይሆን በቀጥታው በቀለሙና በእኔ መካከል ያለውን ፍቅርና የውለታውን ብዛት ስመለከት ምናልባት ከአንድ ወገን ብቻ የውለታ ብዛት የጋራ ፍቅራችንን እንዳይቀንሰው እንዳያበላሸው ፈርቼ ነው። የቀለሙን ፍቅር እንደ ብዙ ሀብት አለኝ ብዬ ስለምመካበት እሱን የሚቀንስብኝ ምክንያት እንዳይፈጠር እጠነቀቃለሁ። ምንም ከሱ ባላውቅ ከወዳጅህ ጋር በፍቅርና በመከባበር ለመቆየት ብትፈልግ ውለታው አይለፍብህ የሚባለው ተረት ጥሩ ትምህርት የሚሰጥ ይመስለኛል። አዎ በወዳጅነት ስም ለሚነግዱ ገበያተኞች ጥሩ ትምህርት የሚሰጥ ተረት ነው።
በእኔ አስተያየት ግን ውለታ እንዲዋልላቸው ውለታ የሚውሉ ነጋዴዎች እንጂ የልብ ወዳጆች አይደሉም። ውለታውን ቆጥሮ ሰጥቶ ቆጥሮ የሚቀበል የልብ ወዳጅ አይደለም። በእኔ አስተያየት የልብ ወዳጅ ማለት ለወዳጁ የሚያደርገውን ለራሱ እንደሚያደርገው ሁሉ ሳይቆጥር ደስ ብሎት የሚያደርግ፣ ወዳጁ የሚያደርግለትን ራሱ ለራሱ እንዳደረገው ሁሉ ሳይከብደው ደስ ብሎት የሚቀበል ነው። በላውን ወደ ራስ ሂድ፣ ክርክራችን ዛሬ የሚያልቅ ክርክር አልመሰለኝም። በወዳጆች መካከል ሊኖር የሚገባ ወዳጅነት ልክ እሱ እንደሚሉት ነው ብቻ አይደለም። አለበዛብህ ሊሄድ ሲነሳ፣ በዛብህ ቅኔ ቤት ሲደርስ ዘረፋ ምላሽ ሆኖ የተዘረፈውን ቅኔ የሚፈታውና የሚያስፈታው፣ ግስ የሚገሰውና የሚያስገስሰው ሁሉም ባንድ ላይ እንደ ሜዳ ገበያተኛ ሲንጫጫ፣ እዚያ ውስጥ አስተማሪና ተማሪ፣ ተሰሚና ሰሚ ይኖራል ብሎ ለማመን አስቸጋሪ ነበር። ዘረፋ ምላሽ ሆኖ ነው አለ። ጎጆ ሲደርስ ረዱን ደጅ ተቀምጦ ሲጠብቀው አገኘና፣ አሁንማ ቅጸላውም ወደ ማለቁ ነው። የሚያስቀጽሏቸው ተማሪዎች መጥተው የሉም ብዬ መለስኳቸው አለ ረዱ። ብርቱ ጉዳይ ይዤ አመሸሁ። ስንት ቤት ተዘረፈ? አንድ ሙሉ ቤት ብቻ ነው። አንድ ሙሉ ቤትስ ትንሽ ነው። በሌሊቱ ቅጸላ አስጨርሳቸዋለሁ። በል እንግዲህ ጧፍ ከማብራት የጨረቋ ብርሃን ይሻላል። ራሳችንን እዚህ አምጣና እየበላን የተዘረፈውን ቅኔ ንገረኝ አለ በዛብህ። የመምህር ድንጋይ በሚባለው ጠፍጣፋ ድንጋይ ላይ አጎዛ ጣል አድርጎ ሲቀመጥ፣ ከዚያ ረዱ ሄኖክ በጊዜ የሰራውን ሽሮና ከብዙ ቤት የተለመነ ብዙ አይነት ቁራሽ አቅርቦ የተዘረፈውን ቅኔ ለበዛብህ እየነገረው፣ ራታቸውን በልተው ሲጨርሱ ቅጸላውም ጫጫታውም ጸጥ አለ። አሁን ትንሽ ላስቀጽልህ ወይስ ትተኛለህ አለ በዛብህ ሄኖክን። እንቅልፌ እንኳን አልመጣም፣ ነገር ግን አሁን የተኛ ሰው ከምንወግስ እኛም እንተኛና በአንድ ፊቱ ሌሊት ልቀጽል። በዛብህ የሄኖክን ሐሳብ ተቀብሎ ለሌሊቱ ቅጸላ ለመንቃት ቶሎ አልጋው ላይ ሄዶ ቢጋደም እንቅልፍ አልመጣለት አለ። እዚያች ጎጆ ውስጥ እዚያ እንጨት አልጋ ላይ የሚተኛበት ያ የመጨረሻ ሌሊት መሆኑ በተከታዩ ሌሊት በዚያ ሰዓት የሰው ልጅ አስኮብልሎ የሚኮበልል መሆኑ፣ ያ ሌሊት የተማሪነት ሕይወቱን የተማሪነት ኑሮውን ጨርሶ ምን መሆኑን ገና የማያውቀው ሌላ አይነት ኑሮ ሌላ አይነት ሕይወት የሚጀምርበት አዲስ ምዕራፍ መሆኑ፣ ወደፊት ሊደርስለትም ሊደርስበትም የሚችለው መልካምና ክፉ ነገር የሰብለ ቅዠት፣ ይህ ሁሉ እየተለዋወጠ እየታየው ከአንድ ጎኑ ወደ ሌላው ሲገላበጥ እንዲሁ አይኑ እንደፈጠጠ ሌሊቱ ተገባደደ። ከወዲያ ወዲህ በመገላበጥና በመወራጨት ሰውነቱ ደክሞ በመጨረሻ እንቅልፍ ሊወስደው ሲል የሌሊቱ ቅጸላ ደወል ተደወለ። ከዚያ ምንም እንቅልፍ ቢከብደው ሄኖክና ሌሎቹ የሚያስቀጽላቸው ተማሪዎች ደጅ ተቀምጠው መጠበቃቸውና ይልቁንም እሱ ውጭ በማምሸቱ የማታ ቅጸላቸው የታጎለባቸው መሆኑ ስለታሰበው እንደምንም ብሎ እየተንጠራራም እያዛጋውም ተነስቶ እንዲቀለው ፊቱን በቀዝቃዛ ውሃ አባብሶ ሱሪ ሳይታጠቅ እጀ ጠባብ ሳይለብስ ጋቢውን ብቻ ተከናንቦ በርኖስ በላይ ደርቦ ወጣና እንደተለመደው ለጠፍጣፉ ድንጋይ ላይ በተነጠፈለት አጎዛ ላይ ተቀምጦ ለባለ ግሱ ግስ እየገሰሰ ለባለ ቅኔው ማታ የተዘረፈውን ቅኔ እየፈታ ታሪኩን እየተረከ ያስተምር ጀመር። ሌሎች አስተማሪዎችም እንዲሁ በየጎጆአቸው ደጅ ባለው የመምህር ጠፍጣፋ ድንጋይ ላይ እየተቀመጡ የሚያስቀጽሉት ተማሪ እየከበባቸው ቅጸላው ጫጫታው ተጀመረ። አፍላ ቅጸላ ላይ አንድ ሰው ከውጭ መጥቶ አጥሩ በር አጠገብ ባለችው ጎጆ ደጅ ተቀምጠው ከሚቀጥሉት ተማሪዎች ከአንዱ ጋር ትንሽ ሲነጋገር ቆየና ወደ በዛብህ ጎጆ ቀጥ ብሎ መጣ። ያያ በዛብህ ጎጆ ይህ ነው አለ አዲስ መጪው
በዛ ብን ከባው ተቀምጠው ከሚቀጽሉት እዳሪ የተቀመጠውን ጎተት አድርጎ አዎ ምን ነው አለ ተማሪው የት ነው እሱ እኛ መሃል ተከናንበው የተቀመጡት ናቸው አለ ተማሪው አገጩን ወደ በዛብህ አሹሎ በዛብህ ሐሳቡንም አይኑንና ጆሮውንም አጠቃሎ ማስተማሩ ላይ አሳርፎ ስለነበረ ከውጭ መጥቶ ከተማሪው ጋር የሚነጋገረውን ሰው ልብ አላደረገው እባክህ ንገርልኝና አንድ ጊዜ ለብቻው ላነጋግረው ብርቱ መልክት ይያለው አለ አዲስ መጪው ከዚያ ተማሪው ቀስ ብሎ ወደ በዛብህ ቀረብ ብሎ እንግዳ ሰው የሚፈልገው መሆኑን ሲነግረው ቀናቢል በጨረቃ ብርሃን እንግዳው ሰው እዝራ መሆኑን አየ ወዲያው ደንግጦ ተነሳና የእዝራን እጅ ይዞ ከተማሪዎቹ ትንሽ ራቅ እንዳሉ እዝራ ምንድን ነው አለ ምንም አይደል ብቻ ማታ ከመንገድ ገብቼ ስለደከመኝ ራቴን እንኳን በቅጡ ሳልበላ ከተኛውበት አያ ካሳቀስቀሶ ሄድና ቃህን ይዘህ ቶሎና በለው ስላለኝ ነው እንዲያደክሞኝ ሳለ የሮጥኩ የመጣው አለ እዝራ ደክሞት ከተኛበት በመቀስቀሱ ስሞታውን ከመልክቱ ጋር ለበዛብ ሲነግር ቅርታ በፊቱ እየታየ ገድክበትሳ በደና ተመለስክ ደና አለ እዝራ አሁንም ቅር እንዳለው በል እንግዲህ ሂድና ካጥሮጭ በሩ ላይ ቆየኝ አሁን ታጥቄ እመጣለሁ አለና በዛብ ወደ ተማሪዎቹ ተመልሶ አጨብጭቦ ሰጥ ሲሉ መንገድ አብሪያቸው እንዲሄድ የቀጠሩኝ ነጋዴዎች አሁን የሚነሱ መሆናቸውን ስለላኩብኝ መሄዴ ነውና ለአሁኑ የምትፈልጉት አስተማሪ ዘንድ ተከፋፍላችሁ ሄዳችሁ ስሙ ከነገ ጀምሮ ለወደፊቱ ግን አስተማሪ እንዲመደብላችሁ ለእኔታም ለሌሎች አስተማሪዎችም ትናንት ነግሬያለሁ በሉ እንግዲህ በደና ያገናኘን ብሎ ለመታጠቅ ወደ ጎጆ ገባ አሁን ከዚህ ተነስተን የት ልንደርስ ነው ገና አፋፉን ሳንዘቀዘቅ ይነጋል ደግሞ ሳለቃ ካሳ ሐሳባቸውን የሚለውጡበት ምክንያት ገጥሟቸው ይሆን ከዚህ ለመነሳት የተቃጠረበት ነገባት አልነበረ እያለ መልስ የሌለው ጥያቄ ራሱን እየጠየቀ ቶሎ ተጣጥቆ አስሮ ያስቀመጠውን ከረጢት አንጠልጥሎ ሄኖክን ስሞ ወጣ የሄደለት ጉዳይ ቀንቶ ተመለስ እዝራ አለ አጥኑን ወጣ እንዳለ እዝራን ቆሞ ሲጠብቀው አገኘና እባክህ እንዲያው ይመጣል ያክል ነው አያ ካሳ ግን ጥሩ ዋጋ አውጥቷል ይላል በጠቅላላው ስንት አወጡልህ በጠቅላላውማ ቆይ እስቲ በጠቅላላው ለ110 ጉዳይ አገኘው ጥሩ ዋጋ ነው እዝራ አያ በዛብህ ከብቶቹን ማታውቃቸው ነው ሁለቱ በሬዎች ለየራሳቸው በሬ ያዋጡ ይመስሉ ነበር እንዲያው አርሰው ይደክማሉ ማይባሉ ነበሩ ስንት ተሸጡ ታውቃለህ 20 አንዱ አላም የደረሰች ከበድ ነገ ሁለት የምትሆን ታልባ የማታፈጭ በስንት ጣልዋት ይመስላል እሷንም እንዲሁ በ20 ሁለቱ ላሞች ገና አሁን ነበር የነጠፉ አሁን መክበጃቸው ነበር በ15 ጥያቸው መጣ እጁን የተያዘ ይመስል የነፍስ ዋጋ ክፈል የተባለ ይመስል በተገኘው ዋጋ ሸጣቸውና መልሰን እንዳታመጣቸው አለ ድበጀም አያ ካሳን በጣም ደግ ሰው ነው ሲናገርም ደህና ይመስላል ብቻ የሚሰራው ስራ እስቲ በቀደምን ያኔ መሳሰሉ በቅሮች በረካሽ አውጥቶ ጣላቸው አሁን ደግሞ እኒህን ከብቶች የተሰረቁ ይመስል በተገኘው ዋጋ ይሸጡ ማለት ጤነኛ ሰው የሚያደርገው ነው አለ በዛብህ የጉዞውን ነገር በሐሳቡ እያወጣ እያወረደ እዝራ ከለፈለፈው ሁሉ የተገኘው ገንዘብ ለ110 ጉዳይ መሆኑን ብቻ ነበር የሰማ እንዲህ እዝራ ያለ ሰሚ እየተናገረ በዛብህ መልስ የሌለው ጥያቄ ራሱን እየጠየቀ እግራ ጌታ ቀለም ወርቅ ቤት አቅራቢያ ደረሱ እንግዲህ አንተ ሂድ እኔ እዚያ ቤት ደርሼ አሁን እመጣለሁ አለ በዛብህ የጓደኛውን ቤት በፊት ጣቱ ለእዝራ እያመለከተ እሺ ብቻ ቶሎ ድረስ በለው ነውና ያለኝ እንዳትቆይ ብሎ እዝራ መንገዱን ቀጠለ ወይ በመንገድ ደርስብህ ይሆናል ብሎ በዛብህም ወደ ጓደኛው ቤት ሄደና
እየተጣራ መስጊያውን በያዘው ሽመል ቀስ አድርጎ ያንቋቋ ጀመር። ማነ? አለ ግራጌታ ከውስጥ። ተነሳ ቀለሙ፣ መሄዳችን ነው። እኔ በዛብህ ነኝ፣ ቶሎ ተነሳ። አሁን መንጋቱ አይደለም እንዴ? አለ ግራጌታ ደንግጦ ተነስቶ ሱሪውን እየፈለገ። እሱንስ እኔም ስል ነበር። ብቻ ይሁን፣ ቶሎ በል። ስንቋ አልታሰረ እንደሆነ ይቅር፣ ወይም ጣይቱ ትሰራውና እዚያ ትንሽ ጊዜ የምንቆየው እንደሆነ አንድ ጊዜ ሮጠን መተን እንወስደዋለን። ጥሩ ነው አለና ግራጌታ ቶሎ ተጣጥቆ ምሽቱን ያልተገናኘን እንደሆን ደህና ሁኚ ብሎ በዛብህም ተሰናብቷት እየሮጡ ወደ ጉዱ ካሳ ቤት ሄዱ። አጥሩን ሲገቡ ደጅ በቅሎ አይታይ፣ የስንቅ አገልግል ወይም ስልቻ አይታይ፣ የልብስ ቀረጢት አይታይ። እንዲሁ በጠቅላላው ቤቱ እንኳን ረዥም ጉዞ የታሰበበት ገበያ ደርሶ ለመመለስ የሚደረገውን ያክል መሰናዶና እንቅስቃሴ የማይታይበት ጸጥ ያለ ሆኖ ስላዩት ከሩጫቸው ረገብ አሉ። በዛብህ እንዲያውም ልቡም ትንሽ ቀዝቀዝ፣ ጅማቱን ፈዘዝ የሚያደርግ ስሜት ተሰማው። ጉዱ ካሳ አመት በዓል ሊያከብር እንደሚሄድ ሁሉ ንጹሕ ልብሱን ለብሶ በርኖሱን ደርቦ የቤቱ በራፍ ቆሞ ነበር። በዛብህንና ቀለሙን ከውጭ እየሮጡ መጥተው አጥሩን ከገቡ በኋላ ትንሽ ረገብ ብለው ወደ ቤት ሲያመሩ ሲያያቸው ከቤቱ በር ወደ ደጅ መጥቶ ተቀበላቸው። እንዴት አደራችሁ በዛብህ? ግራጌታ ቀለሙ እሱ ነው። ንግግር አይኖረን እንጂ በመልክ እንተዋወቃለን አለ ሲገናኙ። እኔ ደህና አድርጌ አውቆታለሁ አለ ግራጌታም። በሉ እንግባ አለና ቀደም አለ እንግዶቹን ወደ ቤት ለመምራት። የፍልጥ እሳት ግቡ ብሎ ነዶ ቤቱ በሙሉ ብርሃን ነው። በዛብህ ሰብለን መጥታ እዚያ አገኛታለሁ ብሎ ሲያስብ ስላጣት ተሰቆ በውስጡ አንድ አይነት ባዶነት ተሰማው። ጉዱ ካሳ ራሱ ለጉዞ ሳይሰናዳ እሱን በዚያ ሰዓት ያን ያክል አስቸኩሎ ያን ያክል አጣድፎ ያስመጣበት ምክንያት ምንድን ነው? ያ ሁሉ ከብት የተሸጠበት፣ የሌሊት ጉዞ አስፈላጊ የሆነበት፣ ሰብለን ሰርቆ ሌሊቱን ሙሉ ሲጓዙ አድሮ ይነጋጋ ሲል በዚያ ሰዓት አባይ ቆላ ለመግባት ነበር። ታዲያ የምትሰረቀዋ ሰብል የት አለች? ይህንና ይህን የመሳሰለ ብዙ ጥያቄ ራሱን በራሱ እየጠየቀ ጉዱ ካሳን እንዳይጠይቅ ፈርቶ ዝም አለ። ቤት ገብተው እሳቱን ከበው እንደቆሙ ገና ሳይቀመጡ ይኸውልህ በዛብህ፣ ሐሳባችንን ሁሉ ድካማችንን ሁሉ ውሃ በላው። ፊታውራሪ መሸሻ ሰው ከተኛ በኋላ ሌሊት ገብተው እዚያ ስንታመስ ብሎ ጉዱ ካሳ ሊናገር ያሰበውን ተናግሮ ሳይጨርስ በዛብህ ራሱን በዱላ ወይም በድንጋይ እንደተመታ ክው ሲል ተሰማውና ብሎ የቆመበት መሬት ልክ እንደ እንዝርት ቆርህ ዙሪያ ሲሽከረከር ስለታየው ድጋፍ እንደሚፈልግ ሁሉ እጆቹን ግራና ቀኝ ሰዱ እንደ መንገድገድ አለና ልክ እንደ ተቆረጠ ዛፍ ይው ብሎ ወደቀ። ወደፊት ወድቆ ቢሆን እሳት ውስጥ ይገባ ነበር። ነገር ግን እንዳጋጣሚ ያወዳደቁ ወደ ኋላ በመሆኑ ከእሳት ተረፈ። እንዳዞረው ጉዱ ካሳና ግራጌታ አላወቁም ነበር። ሲወድቅ ሲያዩት ብቻ ሁለቱም ደንግጠው ቶሎ ተጋግዘው አንስተው ራሱን ቀና አድርገው ጉዱ ካሳ አልጋ ላይ ሲያጋድሙት ደም በአፍንጫው ይጎርፍ ጀመር። ወዲያው ጉዱ ካሳን ቆጳን ጠርቶ ቶሎ ጨርቅ በቀዝቃዛ ውሃ ነክራ እንድታመጣ ነገራትና ያን አምጥታ ራሱ ላይ አደረጉለት። እንዲሁም ትንሽ ቆይታ ሌላ ጨርቅ ነክራ ስታመጣ ራሱ ላይ የቆየውን አንስተው ያን አደረጉለት። ሶስት አራት ጊዜ ያክል በቀዝቃዛ ውሃ የተነከረ ጨርቅ እየለዋወጡ ራሱ ላይ ሲያደርጉለት እንደቆዩ ንስሩ ቆመና በዛብህ አይኑን ገለጠ።
ምርጡ የመጣው ራሱ አሁንም አረጋም ይዞራል። ብቻ ጉዱ ካሳንና ቀለሙን አጠገቡ ተቀምጠው ሲያያቸው አወቃቸው። ሰብለን ከነሱ ጋር ወደ አዲስ አበባ ይዞ ለመጥፋት ከቤቱ እየሮጠ መምጣቱ ትርት ብሎ አይሁን እንጂ ታሰበው። የት ነን? አዲስ አበባ ደርሰን ነው ወይስ የት ነን? ሰብለ የት ናት ሲል ጉዱ ካሳ እንባው መጣበትና በዛብህ እንዳያየው ፊቱን አዞረ። ቀለሙም እንዲሁ። ደግሞ አይኖቹን ከድኖ ትንሽ ቆይቶ ደግሞ እንደገና ሲገልጥ የራሱ ቁስል ይሰማው እንጂ መዞሩ ቀርቶ ባጠገቡ የተቀመጡት ሰዎችና ቤት ውስጥ ያለው ሁሉ ምሰሶውም ወጋግራውም እሳቱም ሌላው ቀም ቦታ ቦታውን እንደያዘ ጸጥ ብሎ ታየው። ከዚያ አይኖቹን ገልጦ ሳያረግብ ትንሽ እንደቆየ ከቅንድቦቹ መካከል ግንባሩ ቁጥር ሲል ታየ። ጉዱ ካሳ ድካማችንን ሁሉ አበላው፣ ፊታውራሪ መሸሻ ማታ ገቡ ያለው ትዝ አለው። ወዲያው ሆዱ ድብልቅልቅ አለና የሰራ አካላቱ ታወቀ። እንደገና በአካባቢው ያለው ሁሉ ይዞርበት ጀመር። ሊያስታውከኝ ነው መሰለኝ፣ ሆዴም ራሴም ሁለመና የተናወጠ አለ በዛብህ ከጀርባው ወደ ጎኑ ተገላብጦ። እንቆጳ ቶሎ ገበታ ወይም ድስት አምጪ አለ ጉዱ ካሳ። እንቆጳ ሰፊ ገበታ ከማምጣቷ ቀና ሲል ያስታውቀው ጀመር። አስታውቆ ሲጨርስ እዋኪውን በመብራት ቢያዩት የሚበዛው ደም ሆኖ ስላገኙት ጉዱ ካሳም ግራ ጌታም ደነገጡ። ብቻ ከተውኪያው በኋላ ቀለል አለውና ቀና ማለት ቻለ። ለመሆኑ ጌቶች መምጣታቸውን ለሱ ማን ነገረው? አለ አንገቱን ደፍቶ ዝም ብሎ ሲተክዝ ቆይቶ። እዚያው አድሬ ዝራ ወደ አንተ ሲመጣ መመለሴ ነው። ታዲያ ጌቶች መምጣታቸውንና እኛም ይህን ማንሄድ መሆናችንን ካወቁ እንደምንሄድ ሁሉ ለምን ዕቃህን ይዘና ብለው ላኩብኝ? ፊታውራሪ ሁሉንም ሰምተው መጥተው ሲነጋ እንዲይዙ አሽከሮቻቸውን ሲያዙ ስለሰማው እንዳይዙ ብዬ ነው። ሰምተዋላ? አዎ ሰምተዋል። ሰብለን ምን አድርገዋት ይሆን? ገረፏት አለ በዛብህ አፉ እየፈራ አይኖቹን ቀስ አድርጎ ወደ ጉዱ ካሳ መለስ አደረገና፣ አልገረፏትም አሰሯት አለ ጉዱ ካሳ በተሰበረ ድምፅ። አንገቱን ደፋ አድርጎ ሰብለ ስትታሰር የሆነችው ሁኔታ ትዝ ብሎት አዘን ተሰማውና ከዚያ ሁሉም አንገታቸውን ደፍተው ይተክዙ ጀመር። ነጋ። በዛብህን ወደ እኔ ቤት ይዤው ልሂድ፣ የፊት አውራሪ ሰዎች ወዲህ የመጡ እንደሆነ አይተው እንዳይነግሯቸው አለ ግራ ጌታ። እዚህ ማንም አይመጣ፣ ይልቅ ጓደኝነታቸውን ብዙ ሰው ያውቅ እንደሆነ የሚያሰጋ ያንተ ቤት ነው አለ ጉዱ ካሳ። ጓደኝነታችንማ ሰው ሁሉ ያውቃል፣ እንግዲያስ እዚህ ቢቆይ ይሻላል። ጉዱ ካሳና ግራ ጌታ በዛብህ ስለሚቆይበት ሲነጋገሩ እሱ አይሰማም ነበር። ሰብለን ሲያንገላቷት ሲያስሯት እያየ ያን ጊዜ እዚያ ቢገኝ የሚያስራትን ሰው የሚለውን የሚያደርገውን በሐሳቡ ያማርጥ ነበር። ፊታውራሪ መሸሻ ከባላገሮች ጋር በፊታውራሪ አሰገ እጅ ተይዘው ወደ ማርቆስ ሲጓዙ እንደ መቃብር ከብዶ እንደ ሲኦል ጨልሞ እንደ ሞት የሚያስፈራ ግርማ ተጎናጥፎ የሚታያቸው ማርቆስ ሲደርሱ በመልክም በስምም የሚያውቋቸውን መኳንንትና ሰራዊት አይን ማየቱ ነበር። እስከዚያ ጊዜ ድረስ በብዙ የጦር ሜዳ ከብዙ ኃያላንና ከብዙ ስመጥር ጀግኖች እየተዋጉ ድል ከማድረግ በቀር ድል ሆኖ የማያውቁት ፊታውራሪ መሸሻ
የወንዶች ወንድ የጀግኖች ጀግና የሚባል ስም ተሰይመው ሲፈሩ ሲታፈሩ ሲከበሩ የኖሩት ፊታውራሪ መሸሻ ብዙ ጊዜ ምርኮኞቻቸውን አስረው ምርኳቸውን አሸክመው ተከሻቸውን ነፍተው ራሳቸውን አቅንተው እየኮሩ እየተንጠራሩ እየፎከሩ የማርቆስን አደባባይ ሲገቡ ለመታየት ይናፈቁ የነበሩት ፊታውራሪ መሸሻ አሁን የባላገር ምርኮኛ የፊታውራሪ አሰጌ እስረኛ ሆነው መሳሪያቸውን ተገፈው አንገታቸውን ደፍተው ተዋርደው እንደ ታገተ ከብት እየተነዱ ያን በጀግንነት የተደነቁበትን አደባባይ መግባቱ ሞት የሞት ሞት መስሎ ታያቸው። ነገር ግን ውርደትም ከቆዩበት ማሳፈሩ እየቀረ ስለሚሄድ ማርቆስ አደባባይ ገብተው ውለው ባደሩ መጠን በባላገር እጅ መማረካቸውን እየተዉ ከባላገር ጋር ስላላቸው ሙግት ያስቡ ይቸገሩ ጀመር።